ሰላም እንደምን አላችሁ? ድ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ይሄን የመሰለ ቆንጆ ጣፋጭና ቀላል የሆነ ዶሮ በአትክልት አሰራር ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የሚያስፈልጉንም እዚህ ጋር የተከተፈ ካሮት አለኝ፣ ቀይ ሽንኩርት እንዲህ የተከተፈ አንድ ሻይ ማንኪያ የሚሆን በደቃቁ የተከተፈ ዝንጅብል፣ ሶስት ፍሬ የሚሆን ነጭ ሽንኩርት፣ ግሪን ኦኒየን እንዲህ የተከተፈ፣ ብሮክሊ እና እንደዚህ አነስ አነስ አድርጌ የከተፍኩት የዶሮ ስጋ፣ አጥንት የሌለው የዶሮ ስጋ አለኝ፣ ሶይ ሶስ፣ ዘይት፣ ብላክ ፔፐር እና ቁንዶ በርበሬ እና ጨው አለኝ። እዚህ ጋር አሁን እሳቱን ከፍተዋለሁ። አሁን ዘይት አረጋለሁ። እና ዘይቱ ሞቅ ሲል ዶሮውን ጨምረዋለሁ። እና በዘይት ብቻውን እጠብሰዋለሁ። መጀመሪያ ይሄን ያህል ዶሮውን ካበሰልኩት ብቻውን፣ አሁን ነጭ ሽንኩርት፣ ዝንጅብሉን እና ግሪን ኦኒየን እጨምረዋለሁ። ከዛ ካሮቱን ጨምረውና ቁንዶ በርበሬ ዛሬ ነው ማረግ እና ጨው ጨምራለሁ። ያው እናንተ በምትሰሩት መጠን ነው ቅመሞቹን ጨውን የምትጨምሩት። ትንሽ ከድኜ አበስለዋለሁ። እሺ ተመልካቾቼ፣ አሁን ሽንኩርቴንና ሶይ ሶስ እጨምርበታለሁ። ወደ 3 የሾርባ ማንኪያ የሚሆን ጨምራለሁ። ብሮኮሊው ብዙ መብሰል ስለማይፈልግ መጨረሻ ላይ ነው የምጨምረው። ትንሽ ይሄንን አበስለውና እመለሳለሁ። አሁን እዚህ ጋር አጥቤ ያዘጋጀሁት ብሮኮሊ ነው፣ ጨምረዋለሁ። እና ትንሽ በሰል እስኪል ድረስ ብዙ አናበስለውም፣ ግን ትንሽ በሰል እስኪል ድረስ ከድኜ እጠብቃለሁ። እሺ ተመልካቾቼ፣ እንዲህ እንደምታዩ በደንብ በስሏል። አሁን እሳቱን አጠፋዋለሁ። በጣም ነው ደስ የሚለው። እና እዚህ ጋር ብራውን ራይስ አለኝ የቀቀልኩት። ከፈለጋችሁ ሀሳስ ማድረግ ትችላላችሁ፣ ያው እንዲያቃጠል የምትፈልጉ ከሆነ እና እንደዚህ አድርገን ከነጭም ሆነ ከብራውን ራይስ ጋር እናቀርበዋለን ማለት ነው።
እንደምትወዱት ተስፋ አድርጋለሁ። እና ቪዲዮን ከወደዳችሁት ላይክ ሼር ሰብስክራይብ ማድረግና አትርሱ። ሰብስክራይብ ያላደረጋችሁኝ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ሰብስክራይብ ያደረጋችሁኝ ጓደኞቼ ሁሉ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።